አድማጮቻችን እንደምን ሰነበታችሁ? ይህ ሳምንታዊው የመጽሐፍ ቅዱስ ውይይት ፕሮግራማችን የሚተላለፍላችሁ ከዋሽንግተን ዲሲ ከሚገኘው ከኢትዮጵያውያን ሰባተኛ ቀን አድቬንቲስት ቤተክርስቲያን ነው። በዛሬው ውይይታችን የምናተኩረው አርዕስት ቤተክርስቲያንና ክርስቲያናዊ ሥርዓተ ትምህርት በሚለው ይሆናል። እንደምታውቁት ታማኞች በቤተ አምልኮ፣ በመኖሪያ ቤት እንዲሁም በየአብያተ ቤተክርስቲያኑ እግዚአብሔርን ለማምለክ በአንድነት ይሰበሰቡ ከነበረበት ከቀደመችው ቤተክርስቲያን መቆርቆር ዘመን አንስቶ በቅዱሳን መጽሐፍ ጥናታቶች እና በአምልኳቸው እግዚአብሔርን ለማወቅና ፈቃዱን በሕይወታቸው ለመረዳት ይናፍቁ የነበሩ ሕዝቦች መጽሐፍ ቅዱስ ገልጾ ያስተምረናል። ሰዎች ስለ እግዚአብሔር ያላቸውን እውቀት ይበለጽግና እርሱ ለሕይወታቸው ያለውን ፈቃድ ማየት ይችሉ ዘንድ ቤተክርስቲያን ጥልቅና አግባብነት ያላቸውን ውይይቶች ሊካሄድባቸው የሚገባ ስፍራ መሆኗን መጽሐፍ ቅዱስ በተደጋጋሚ ይገልጽልናል። አንዳንድ ጊዜ ጥያቄያችንን ለመጠየቅ እንፈራ ይሆናል። ሆኖም ጥያቄዎቻችን የእግዚአብሔር ሕዝቦች ስለሚያመልኩት አምላክ ግልጽ ግንዛቤ ለማዳበር እንደሚረዳቸው በተደጋጋሚ በመጽሐፍ ቅዱስ ቀርቦ እናገኛለን። በተመሳሳይ ሰዎች ቃል ኪዳኖቻቸውን ዳግመኛ ለማጤን እድል የሚፈጥሩላቸውን ታሪኮች በመላው የመጽሐፍ ቅዱስ መልእክቶች ጥቅም ላይ ውለዋል። በተለይም ደግሞ የኢየሱስ ከደቀ መዛሙርቱና ከተከታዮቹ ጋር በእንደዚህ ያለው ትምህርት ትኩረት ላይ ያደርግ እንደነበረም እግዚአብሔር ቃል ያሳየናል። እንግዲህ ቤተክርስቲያን ለመማሪያ ስፍራነት የምትውል ከሆነ እውነተኛ ውይይት መካሄድ የሚችልበት ምድሃረ መፍጠር ይኖርበታል ማለት ነው። ቤተክርስቲያን ሄደን ዝም ብለን ብቻ የተነገረንን ሰምተን የምንወጣበት ቦታ ሳይሆን ራሳችን መጽሐፍ ቅዱስን አጥንተን ጥያቄዎችን ጠይቀን መግለጫ ተቀብለን ከዛም ደግሞ ራሳችን አብልጠን የምንመረምርበት የትምህርት ቤት መሆን አለበት ማለት ነው። የጥያቄ መጥፎ የለውም የሚባለው አነጋገር ሰምታችሁ ታውቁ ይሆናል። አንዳንዱ ሰው በጸጋ እግዚአብሔርን በማስተዋልና እርሱ ለሕይወቱ ባለው እቅድ ያድግ ዘንድ ቤተክርስቲያን ሰላማዊ ከባቢ ሁኔታን መፍጠር ይኖርባታል ማለት ነው። እንግዲህ ዛሬ የምንነጋገረው በዚሁ አርዕስት ዙሪያ ነው። ቤተክርስቲያን ለምን? ቤተክርስቲያን እንደ ትምህርት ቤት እንዴት ነው የምናያት? ቤተክርስቲያንን እኛስ እንዴት ነው መመልከት ያለብን የሚሉትን ጥያቄዎች አንስተን ለመነጋገር እንሞክራለን። በዛሬው ውይይታችን ከኔ ጋር ቁጭ ብለው ይህንን አርዕስት ሊወያዩ የመጡት ወንድሜ ዶክተር ማርቆስ ፋልታሞና ወንድሜ ወረታው ብርሃኑ ናቸው። እነሱንም እንኳን ደህና መጣችሁ ለዚህ ውይይት ላችኋለሁ። እንግዲህ እናንተም ከኛ ጋር ስትቆዩ በምትሰሙት ነገር ጥያቄ ካላችሁ፣ አስተያየት ካላችሁ በፌስቡካችን ብትጽፉልን በጣም ደስ ይለናል። እንግዲህ እኛ የተማርነውን ለእናንተ ስናካፍል እናንተ ደግሞ በተራችሁ ይህ የምንሰማው ነገር ከመጽሐፍ ቅዱስ ነው ወይ ብላችሁ ራሳችሁ ተመልሳችሁ መጽሐፍ ቅዱስን እንድትመረምሩ አጥብቀን እናበረታታችኋለን። እንግዲህ ብዙም ጊዜ ሳልወስድ ወደ ውይይታችን እንገባለን። ነገር ግን ውይይታችንን ከመጀመራችን በፊት አስተማሪያችን መንፈስ ቅዱስ እንዲሆን ወንድሜ ወረታው የመግቢያ ጸሎት ያደርግልናል። ጊዜውን ለሱ ሰጣለሁ። እንጸልይ። አስተማሪያችንና መሪያችን መንፈስ ቅዱስ በዚህ ሰዓት በመካከላችን በመገኘት ታስተምረን ትመራን ትናገረን ዘንድ እንለምንሃለን። አባቶ ይህ ፕሮግራም የሚደርሳቸው ሰዎች ሁሉ ከዚህ ስለ አንተ ፍቅር፣ ስለ ቤተክርስቲያን ሚና የበለጠ የሚረዱበት ሁኔታ ትፈጥርላቸው ዘንድ እንለምንሃለን። አባታችን ሆይ እነሆ በዚህ ጊዜ በፊት የምንቀርበው ይሄ እውነት ያልደረሳቸው ብዙዎች አሉ። ነሄ ባየር ተልኮ አንተን ላላወቁ አንተን ለማወቅ ለሚፈልጉ እንዲደርሳቸው ይህንን ፕሮግራም ይህንን ዝግጅት ለአንተ አሳልፈን እንሰጣለን። በእኛም በመሪውም አፍ ውስጥ መናገር የሚገባንን ብቻ ታስቀምጥ ዘንድ አንተን ከፍ ከፍ የሚያደርግ የአንተን ፍቅር የሚያሳይ ብቻ እንናገር ዘንድ
አንደበታችን ተቆጣጠር፣ ስለ ስም ስትል አሜን። እሺ፣ እግዚአብሔር ይስጥልን ወንድሜ ወረታው በጸሎት ስለከፈትክልን። እንግዲህ ዛሬ የምንወያይበት እናንተ እንደተመለከታችሁት አርስቱ ቤተክርስቲያንና ክርስቲያናዊ ስርዓተ ትምህርት በሚል ይሆናል እና ቤተክርስቲያንን ለየት ባለን መንገድ ለማየት የምንሞክርበት ውይይት ነው። በአብዛኛውን ጊዜ ቤተክርስቲያን ስንል ሄደን ጸልየን ቃል ሰምተን ቁጭ ብለን የምንወጣበት ነው እንጂ ሀሳባችንን የምንቀያየርበት፣ ጥያቄ የምንጠይቅበት ቦታ፣ ያልገባንን የምንረዳበት ቦታ ሆኖ ላናየው እንችላለን። ግን የዛሬው ትምህርታችን የሚያስተምረን ቤተክርስቲያን እንደውም የትምህርት ቤት ቦታ እንደሆነና ያልገባንም እንማርበት፣ ጥያቄያችንን ጠይቀን የምንወጣበት ቤት እንደሆነ ለመማር እያሰብን ነው። የመግቢያ ጥቅሳችን ወይም የዚህ ውይይት መሰረታዊ ጥቅስ አድርገን ዛሬ የወሰድነው ከአንደኛ ተሰሎንቄ ምዕራፍ 2 ከቁጥር 6 እስከ 8 ባለ ይሆናል። እሱም እንደዚህ ይላል፣ ከእናንተም ሆነ ከሌሎች ከማመን ከማንም ከሰው የሚገኝ ክብር አልፈልግም። የክርስቶስ ሐዋርያ እንደመሆናችን መጠን ሸክም በሆነባችሁ ነገር ግን እናት ልጇን እንደምትንከባከብ እኛም በመካከላችሁ በየዋህነት ተመላለስን። የእግዚአብሔርን ወንጌል ብቻ ሳይሆን ሕይወታችንን ጭምር ልናካፍላችሁ ደስ እስከሚለን ድረስ ወደድናችሁ፣ ምክንያቱም በእናንተ በእኛ ዘንድ ተወዳጆች ነበራችሁ ብሎ ጳውሎስ ለተሰሎንቄ ሰዎች የጻፈውን እናነባለን። እንግዲህ የመንደርደሪያ ጥቅስ አድርገን የወሰድነው ወይም ጥያቄ አድርገን የወሰድነው በሉቃስ 10 ላይ የምናገኘው ታሪክ ነው። በሉቃስ 10 ከቁጥር 30 እስከ 37 የሚገኘው አንድ ሰው ከኢየሩሳሌም ወደ ኢያሪኮ በወረደበት በወንበዴዎች እጅ እንደወደቀና ምን እንደደረሰት፣ ማን እንዳለፈው፣ ማን እንደረዳው ሁላችንም የምናውቀው ታሪክ ነው እና በሱ ታሪክ እንጀምርና እስቲ ለመንደርደሪያ እንደሚሆን ወንድሜ ማርቆስ፣ ዶክተር ማርቆስ በሉቃስ 10 ይህን ታሪክ ስናነብ ታሪኩ ሊያስተምረን ያለው ተግባራዊ ነጥቦች፣ ይሄ እንግዲህ የምናወራው ዝም ብለን የምናነበው እከሌ እንደዚህ ያደረገ የምንለው ሳይሆን በእኛ ተግባራዊ የሆኑ ነጥቦች ምንድን ነው ከዚህ የምንማረው፣ የክርስቲያን ስርዓተ ትምህርት ሚናው በዚህ ውስጥ ምንድን ነው፣ በዚህ ታሪክ ውስጥ ምንድን ነው ብሎ ብለህ ታስባለህ የሚለውን ጥያቄ ብታብራራልን እንወዳለን እና ጊዜውን ለአንተ እሰጣለሁ። እግዚአብሔር ይስጥልኝ ወንድሜ አገልጋይ እግዚአብሔር ሁሉ። ይሄ ጥያቄ እኔም ደጋግሜ አስቤ በውስጡ ያገኘኋቸውን አንዳንድ ሀሳቦችን አጋራችኋለሁ። ቤተክርስቲያን በዚህ ታሪክ ውስጥ ጎላ ያለ ሚና እንዳላት ያስረዳል። ወደዛ ከመሄደ በፊት ትምህርት ቤት ቤተክርስቲያን ግንኙነታቸው ወይም ትስስራቸው ምንድን ነው? ምድራዊም ሆነ ሰማያዊ ትምህርት ከቤት እንደሚጀምር መጽሐፍ ቅዱሳችን ይናገራል። የመጀመሪያው ትምህርት በኤድን ገነት የነበረው ከአምልኮ ጋር የተያያዘ እንጂ ለብቻው አብ ጉዳይ የሚቆጠርበት እና ቁጥር የሚማሩበት ባዮሎጂና ፊዚክስ ወይም ደግሞ ተፈጥሮን ብቻ የሚመለከቱበት አልነበረም። ዋነኛው አስተማሪ ታላቁ መምህር ጌታ ኢየሱስ ክርስቶስ እርሱም እግዚአብሔር የመጀመሪያውን ወላጆች አዳምና ሔዋንን ያስተማረበት ጊዜ እናስታውሳለን። ያ ማለት ቤተክርስቲያን የአምላክ የተቀደሰ ቦታ ብለን ከተረጎም ነው ወይም ደግሞ ማምለኪያ ብለን ካሰብ ነው እዛ ውስጥ ደግሞ ትምህርት እንደምሰጥ ልንዘነጋ አይገባም። እግዚአብሔር ሰማያዊውንም ዘላለማዊውንም መንፈሳዊንም እንደዚሁም ደግሞ አሁን በየቀኑ የሚገለገሉበትን የፊደሉንም የቁጥሩንም አብሮ አስተማራቸው። ወደ ቤተሰብ በምመለስበት ጊዜ ወላጅ ልጅን መጀመሪያ የህይወት አስፈላጊ ንጥረ ነገሮችን ለህይወት መቆያ ማለት
ልጅ በአደጋ ውስጥ እንዳይወርቅ እንደዚሁም ደግሞ በእድገቱ ሊያከናውናቸው የሚያስፈልጋቸው ነገሮች ያስተምራል። ከዚያ በኋላ ቀጥሎ ትምህርት የሚያገኘው ታዳጊ ልጅ ከቤተክርስቲያን ነው። ከቤተክርስቲያን የሚያገኘው ትምህርት ምን አይነት እንደሆነ አስተማሪውስ ማን እንደሆነ ይሄ ታሪክ ነው በተለይ የምናገረው። እና እዚህ ማበከር የሚፈልገው አንድ ነጥብ አለ። አንድ ጊዜ አንድ መምህር ተማሪዎቹን ለእኔ በጣም አስፈላጊ የመሰለኝ ጥያቄ ጠየቃቸው። እንዲህም አላቸው፣ በእንቅልፍ የተጫጫነ ሰው ጠዋት ስነቃ ሌሊቱ በቅቶ ቀኑ መጀመሩን እንዴት ይለያል? በምንስ ያውቃል? ብሎ ስላቸው የተለያዩ መልሶችን ተማሪዎች ይሰጡ ነበረ። እንዲህም እያሉ በለስን ከወርካ የመለየትን ያህል ከነቃ ያን ጊዜ ሌሊቱን ከቀኑ ሊለይ ይችላል አንዱ ይላል። ሌላው ደግሞ በግ ከፍየል እንደሚለይ ካወቀ ይላል። እና ሌሎችም የተለያዩ መልሶች እየተሰጡ ነበር። መምህሩ ወደ ማስተማር ወደ ፈለገው ነጥብ ቶሎ አለ እና ተማሪዎች፣ ይሄ ሰው ቀኑ ሌሊቱ ነቅቶ ቀኑ መጀመሩ ማወቅ የሚችለው አንድን ከዚህ በፊት አይቶ የማያውቀውን ሰው ገና አይኑን እንደገለጠ የሚያየው ገጽታ የወንድሙና የእህቱ ፊት እንደሆነ ስረዳ ነው አለ። እዚህ ላይ ምን ማለቱ ነው ማለት ይቻላል። ገና በኤደን ገነት በመጀመሪያው ትምህርት ቤት እግዚአብሔር ካስተማራቸው ነገሮች አንዱ ለሌላው እንድጠነቀቅ ነው። የሰማሪያዊ በጎ አድራጎት ጠለቅ አድርገን ልንወያይ አሁን ያለ ነው የምናገረው ከሆነ የወደቀ ማንም እዛው እንደወደቀ አይተውም። ወንድሜ የኔ ጉዳይ ነው የምለውን ትምህርት ነው። እሱ ላይ ያለ ማርቆስ ይቅርታ አድርግልኝ፣ ምናልባት በእጃቸው ላይ መጽሐፍ ቅዱስ የሌላቸው ሰዎች ወይም ታሪኩን የማያውቁት ካሉ ይሄንን አሁን ዮሐንስ ላይ ያለውን አጭሩን ላንብብላቸው። አትሊስት ስትናገር ከእሱ ጋር እንዲያገናኙት ለማለት ነው። ይቅርታ አድርግልኝ። እና በሉቃስ 10 ምዕራፍ 10 ከቁጥር 30 እስከ 37 ላይ እንደዚህ የሚለውን ላንብብና ሀሳብን ትቀጥላለህ። ኢየሱስም መልሶ እንዲህ አለ፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ፣ በወንበዴዎችም እጅ ወደቀ። እነርሱም ደግሞ ገፈፉት፣ ደበደቡትም፣ በሕይወትና በሞት መካከልም ትተውት ሄዱ። ቁጥር 31 ድንገትም አንድ ካህን በዚያ መንገድ ወረደ፣ አይቶትም ገለል ብሎ አለፈ። እንዲሁም ደግሞ አንድ ሌዋዊ ወደዚያ ስፍራ መጣና አይቶት ገለል ብሎ አለፈ። አንድ ሳምራዊ ግን ሲሄድ ወደ እርሱ መጣ፣ አይቶትም አዘነለት። ቀርቦም ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አሰራቸው፣ በራሱ አህያም ላይ አስቀምጦ ወደ እንግዶች ማደሪያ ወሰደው፣ ጠበቀውም። በማግስቱም 2 ዲናር አውጥቶ ለባለቤቱ ሰጠና ጠብቀው፣ ከዚያም በላይ የምትከስረው ሁሉ እኔ ስመለስ እከፍልሃለሁ አለው። እንግዲህ ከነዚህ ከሶስቱ በወንበዴዎች እጅ ለወደቀው ባልንጀራ የሆነው ማን ይመስልሃል የሚለውን ጥያቄ ነው ክርስቶስ ያቀረበው። ከዛ ጋር እንግዲህ አያይዘ በጣም ጥሩ እግዚአብሔር ታደረክ ያርግ። ይሄ ትክክለኛ ከዚህ ተንደርድረን ነው እንግዲህ እነዚህ 3 ሰዎች ናቸው መንገደኞች፣ 4ተኛው የወደቀ ቁስለኛ ነው እና በሽፍታዎች እጅ ወደቀ። እና ይህ ሰው የመጀመሪያው ሰውየውን ያገኘው የቤተ ክርስቲያን ካህን፣ ሁለተኛው ደግሞ የቤተ ክርስቲያን ቄስ ነው። እና በዛሬው ቤተ ክርስቲያን አወቃቀር ዲያቆን ልንል እንችላለን። መጣና አይቶት ኧረ እኔን መታ እንዳይሉኝ ብሎ ወይም ደግሞ ለዚህ ሰውዬ ጊዜ የለኝም ብሎ ምኑም በአእምሮ ብገባ ጥሎት አለፈ። ሁለተኛ የመጣው የቤተ ክርስቲያን ሽማግሌ ነበር ወይም ደግሞ የቤተክርስቲያን አስተዳዳሪ ብሎም አልፎም የሰድ ዲያቆን ወይም ደግሞ የቤተክርስቲያን የቦርደር። እነዚህ ሰዎች
ለዚህ ነው ቤተክርስቲያን እና ትምርት ያለው ቤተክርስቲያን የሰማይን ብቻ ሳይሆን የምድርን የጥላቻ የዘረኝነት የአንዱ ሌላውን የመናቆር ጨለማ የምገፈፍበት የብርሃን ማሰራጫ ጣቢያ ነች ወይም እግዚአብሔር እንዳሰበው እንደዛ ነው። ታዲያ ግን ወገኖች ከሶስት መንገደኞች ሁለቱ ያ ማለት 67% ጥሎት አለፈ። እህን ሰው የምናልባት በደርሰን አግንቶት አውቁም አላውቅም ግን እኔ ቶሎ ብዬ መናገር የምፈልገው ያነሰውን ሰውዬ ነው። ይህ ሰውዬ ሳምራዊ ነው። ያየው አይሁድን አይደለም። የወደቀው ሰውዬ አይዛብ መሆኑን አይደለም። ግሪክ መሆኑን አይደለም። ወይ በእኛ በኢትዮጵያውያን ቋንቋ ጥሎ በወንበዶች እጅ የወደቀው ወላይታ ወይም ከምባታ ወይ ሀድያ ወይም ደግሞ አማራት ትግሬ ወይም ደግሞ ኤርትራዊ ኢትዮጵያዊ አይደለም። ሰው ነው። የቆሰለ ሰው ነው። ዛሬ ይሄ ጥያቄ ነው ወደ መሰረቱ ትንሽ ላምጣ ጊዜያችን ቢወስድባችሁም ትንሽ ታገሱኝ። ሰማይን ለመግባት ምን ያሻኛል ስል እንዴት እንደዚህ ያለ ጥያቄ ይህን የምጠይቀው የህግ አዋቂ ነው፣ ልቅ ነው፣ ወጣት ነው እና ሁሉ ያለው ነው እና ጨርሻለሁ አለና ጌታ ግን ይህንን የአፍና የአንደበት አምልኮን የቤተ ክርስቲያን ሚና አለመወጣቷ ማስረዳት ፈለገና ይህን ምሳሌ ተናገረው። ከዚያ በኋላ አሁን ወዳጄ ማን ነው፣ ወንድሜ ማን ነው፣ ጎረቤቴ ማን ነው፣ ባልንጀራዬ ማን ነው ለምለው ጥያቄ ይሄ ሰውዬ ለዚህ ለወደቀ ሰውዬ ከነዚህ ከሶስቱ ከሁለት ቤተክርስቲያን ከሚያዘወትሩና የቤተክርስቲያን አገልጋይ ነን ከምሉትና ከተራው ከዛም አንድ ጊዜና መጀመሪያ ጊዜ ካየው ሰውዬ የትኛው ነው ወዳጁ? ሳምራዊ ነው እንኳን ማለት አልፈለገም። መልካሙን ያደረገው ነው ብለ አለፈው። ስሙን እንኳን መጥራት አልፈለገም። አይሁዳዊ ነውና በአይሁድ ህግ እንኳን በዘላውያና በዘዳግም ላይ ይቀርጣ አርጉልኝ ምን የምል ቃል አለ? የወዳጅ ቀርቶ የጠላቴ አያ ጠፍቶ ቢታገኘው መልስለት ይላል። እንደዚህ ያለ ንባብ አይሁዳዊ ሰውዬ እንደ እምነቱ በቀን ሁለት ጊዜ ያዘማል። ግን ዛሬ በህይወት ለመግለጽ በተጠየቀ ጊዜ የሚያሳፍር ነገር ሲያደርግና የወደቀውን የቆሰለውን ጥሎ ሲያልፍ ነው። የሚያሳዝን ነገር ነው። በእውነት ለራሴ ነው የምናገረው። ዛሬ እኔ ሰውን በቀለም በመልክ በቋንቋ ነው ይህ ሰውዬ እኮ ያ የወደቀው አይሁድ መሆኑን እና አይሁድ ደግሞ እሱን የነካው ቁስሉን በዘይት የቀባው ሰውዬ ሳምራዊ መሆኑ ተነስቶ በጥፊ እንኳን ሊለው ይችል ነበር። ወገኖች ያ ሁሉ ልዩነቱን ራሱን አጋልጦ ራሱን ሰውቶ ነው እንደዚህ። ሌላ ያደረገው ነገር ለዚህ ሰውዬ ብሎ አይደለም ዘይት ወሰደው። ለዚህ ሰውዬ ብሎ አይደለም አህያ የጫነው። አህያ ሌላ ወይ እሱ የራሱ የተቀመጠበት ይሆናል ወይ ደግሞ እቃ የጫነበት ይሆናል። ግን የራሱን ጥቅም የራሱን ፍላጎት ሰውቶ ዛሬም እንዲህ ያለ አገልግሎት ከቤተ ክርስቲያናችን ከኛም ክርስቲያኖችን ከምንል ይፈልግብናል። ያለዛማ ከኑ እንደዛኛው አስተማሪ ጥያቄ የወንድሙ ፍቅር የለለው በሰማይ ያለው እግዚአብሔርን ወዳለው ግን በምድር አብሮ ያለው ወንድሙን በጠላ ከኑ በበራም በጨለማ ውስጥ ነው የሚመላለፈው። በጣም አመሰግናለሁ። እንግዲህ ትምርታችን የሚያመላክተን ኡነተኛ የክርስትና ትምህርት የሚለው ያንንም ትምህርት ከቤተክርስቲያን የማናገኝ ከሆነ የቤተክርስቲያን አላማነቷን አላማላችን ማለት ነው። እና ቤተክርስቲያን እንሄዳለን ይላል። ቤተክርስቲያን እግዚአብሔርን እናመልካለን ይላል። አስራታችንን እየሰጠን እግዚአብሔርን እንወዳለን ይላል። ከቤተክርስቲያን ስንወጣ ግን እንደዛ ካህን እንደዛ ሌዋዊ የወደቀ ሰው ስናገኝ አይ እሱ የሌላ ዘር ነው ወይሱ ከነጋ አይደለም ወይሱ እንደፈለገ ይሆን ብለን የምናልፍ ከሆነ
እምነታችን ምን ላይ ነው የሚለውን ትልቁን ትምህርት በተለይ በእኛ ጊዜ እና እኔ አንዳንድ ጊዜ ሳስበው አሁን በምንሄድበት በተለይ ሀገራችን በምትሄድበት በዚህ አስከፊ ሁኔታ ላይ ቤተክርስቲያን ድምጿን ማጥፋቷ፣ ቤተክርስቲያን ለአንድነት አለመቆሟ፣ ቤተክርስቲያን ከዚህ ካለን ውጥንቅጥ ላይ ከበላይ ሆና ሁሉን ነገር ዋና አንድ የሚያደርገን ክርስቶስ ነው በማለት አለመቆሟና ያንን መልእክት በጎላ መንገድ ቤተክርስቲያን አላማሰመቷ በጣም ያሳዝናል። እና ዛሬ ግን እዚህ ቁጭ ብለን ስንነጋገር የቤተክርስቲያን ዓላማ እውነተኛውን የክርስቶስ ትምህርት እንድታስተምር፣ በክርስቶስ ማንም ሰው የበላይ የለም፣ ከፍ ያለ የለም፣ ዝቅ ያለ የለም፣ ግሪክ የለም፣ ጨዋ የለም ብሎ ጳውሎስ እንደሚናገረው ሁሉም እኩል እንደሆነና በእግዚአብሔር አምሳል እርስ በርሳችን መታየት እንዳለበትም ስለሚያሳየን በእውነት ይህንን ነገር ወደ ልባችን እንወስዳለን ብዬ ተስፋ አደርጋለሁኝ። ዛሬ እንግዲህ ሰዓታችን ለመቆጠብ ወደሚቀጥለው ጥያቄ ልሄድና ጥያቄ ወደ ወንድሜ ወረታ ነው የሚሄደው። በማቴዎስ 5 በማቴዎስ ወንጌል ምዕራፍ 5 ቁጥር 14 እስከ 16 እንደዚህ ይላል፣ እናንተ የዓለም ብርሃን ናችሁ። እንግዲህ ይህ ጥያቄ የዓለም ብርሃን ናችሁ የሚለው ትንሽ አሁን ማርቆስ ከተነጋገረው ጋር የሚገናኝ ይሆናል። እና እናንተ ይላል የዓለም ብርሃን ናችሁ። እናንተ ሲል እንግዲህ የክርስቶስን ተወካዮች ናቸው፣ ክርስቶስን የሚወክል ናቸው። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትንም አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሯታል፣ በቤትም ላሉት ሁሉ ያበራል። ቁጥር 16 መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ብሎ ይናገራል። ይህ ሁላችንም የምናውቀው በተለይ መጽሐፍ ቅዱሳችንን የምናነብ ክርስቲያኖች በጣም የምናውቀው ጥቅስ ነው። እንግዲህ እዚህ ጥቅስ ላይ ያለው ጥያቄ መነሳት ላነሳ የምፈልገው ጥያቄ ምንድን ነው? ይህ ብርሃን የሚለው ተምሳላዊት አነጋገር በመጽሐፍ ቅዱስ አመለካከት ምንን ይወክላል? ብርሃን ካለ ጨለማ አለ ማለት ነው። የትኛውን ጨለማ እንድናጠፋ ነው ይሄ ብርሃን ይብራ የሚለው ክርስቶስ? እና የመጠራታችንስ ዓላማው ምንድን ነው የሚለውን እነዚህን እስቲ ጥያቄዎች ከነበብከው ከተማርከው ብታካፍለን ወሬ። እሺ፣ እግዚ በጣም አመሰግናለሁ። እነዚህ ሁለት አጠቃላይ የሰኞውም የተያዘ ቅድም ዶክተር ማርቆስ ጋር ስንነጋገር ነበር፣ በጣም የተያዘ ነው። እንግዲህ በዛሬው ማለት በዛሬው ስል በዚህ ሳምንት ባጠና ነው ይህ አሁን የምናጠናው ሳይሆን ባለፈው ዛሬ ቅዳሜ ባጠና ነው ባለፈው ሳምንት ባጠና ነው ትምህርት ላይ የጌታ ኢየሱስ ክርስቶስን አስተማሪነት ከዛም በፊት የነበረው ትምህርት የጌታ ኢየሱስ ክርስቶስን አስተማሪነት አጉልቶ የሚያሳይ ነበር። እና የጌታ ኢየሱስ ክርስቶስ ከመምህራኖች ሁሉ ልዩ የሚያደርገው ምን ነበረ? ነገሮችን ለሰዎች ለማስረዳት የሚጠቀምበት ዘዴ ነበረ። ይቅርታ፣ ያም እንግዲህ አሁን ለዚህ ዶክተር ማርቆስ ላነሳው ነጥብ ዶክተር ላነስ ጌታ ኢየሱስ ክርስቶስ ይሄንን ምሳሌ አቀረበ። ወንድሜ ማን ነው ለሚለው ይሄንን ታሪክ ተናገረ። አሁን ደግሞ በወቅቱ ጌታ ኢየሱስ ክርስቶስ ይሄ ታሪክ አሁን አንስተ ያነበቡ ታሪክ ከጌታ ኢየሱስ ክርስቶስ አገልግሎቱን ለመጀመር ያደረገው የመክፈቻው ንግግር አካል ነው። ያም የአገልግሎት የመክፈቻው ንግግር የተራራው ስብከት ብለን የምናውቀው ክፍል ነው። እና በዚህ የተራራው ስብከት ውስጥ ጌታ ኢየሱስ ክርስቶስ ካነሳቸው ነጥቦች የእሱ ተከታዮችና አገልጋዮች ከሚጠበቅባቸው ነገሮች ዓላማው፣ ግቡ፣ መልእክቱ ምን እንደሆነ የእሱ ዓላማ የመጣበት ዓላማ ሲናገር እነዚህ ይህንን አሁን ያነሳውን ነጥብ አንስቶ አቅርቧል። ነገር ግን ከዚህ ጋር አያይዞ ያቀረበው ከተፈጥሮ እንደ ብርሃን የወሰደው ምሳሌ
በቁጥር 13 ያለውን አብረን ብናነበው ከቁጥር 13 ጀምረን ብናነበው ያያይዝልናል። አብሮ የሚሄዱ ናቸው። ያ ምን ይላል? ከቁጥር 13 ስንጀምር እናንተ የምድር ጨው ናችሁ። እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጣል? ወይም ጨው ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም። ካልባለን በመቀጠል ደግሞ ምናለ? እላንት የዓለም ብርሃን ናቸው። አሁን ያነሳው ነጥብ ነው። እላንት የዓለም ብርሃን ናቸው። ምን አይነት ብርሃን? በተራራ ላይ ያለች ከተማ ልትሰወር አይቻላትም፣ መብራትም አብርቶ ከእንቅብ በታች አያኖርትም እንጂ በመቅረዙ ላይ ያኖርታል። በቤት ላሉት ሁሉ ያበራል። መልካሙን ስራችሁን አይቶ በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ብሎ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ በፊቱ ላሉ ሰዎች ይህንን መልክ ሰጣቸው እና ጌታ ኢየሱስ ክርስቶስ ይህንን መልእክትና ይህንን አደራ የሰጠው በወቅቱ ለነበሩ ተከታዮቹ ብቻ አይደለም፣ ዛሬ ላለነው ለእኛም የተሰጠ መልእክትና አደራ ነው እና ለምንድን ነው ክርስቲያኖችን በወቅቱ ያሉትን ተከታዮችን ጌታ ኢየሱስ ክርስቶስ ከብርሃን ጋር ያመሳሰላቸው? ከጨው ጋር ያመሳሰላቸው? ከፈለገ የጨው ስራው በዚያን ጊዜ እንግዲህ ሪመምበር እናስታውስ፣ የጌታ ኢየሱስ ክርስቶስ ተከታዮች ደቀ መዛሙርቱ አሳ አጥማጆች ነበሩ። የአሳ አጥማጆች ስራ አሳ አጥምዶ መሸጥ ነው። አሳው እንዳይበላሽ የሚያቆይላቸው ጨው ነው እና የጨውን ጥቅም በግልጽ ተጠንቅቀው ያውቃሉ። ሌላው የጨው ጥቅም ምግብን ማጣፈጥ ነው። ጨው ለየት ያለ ሚና አለ። እናንተ የምድር ጨው ናችሁ ሲል፣ ቤተክርስቲያን የምድር ጨው ናት ሲል፣ ዓለምን ምን ማድረግ አለብን ማለት ነው? ጣዕሙን መቀየር መቻል አለብን ማለት ነው። ዓለም አልጫ ሆኗል። በአሁኑ ጊዜ ጣዕም የለውም። ክርስቲያኖች ስራቸውን ካልሰሩ፣ ቤተክርስቲያን ስራዋን ካልሰላች፣ ዓለም ጨው አይሆንም። ስጋው ምን ያደርግ? ይበሰበስ። ስጋው ሲበሰብስ ሰዎች የሚጠይቁት ስጋው ለምን በሰበሰ አይደለም። ለምሳሌ በዚያን ጊዜ ጨው የት ሄደ ነው የሚባለው አይደለም እንዴ? ዓለማችን ችግር ሲያጋጥማት፣ ዓለማችን በሐሰት ትምህርት፣ በአሁን ያነሳው በእርስ በርስ ግጭት ፍቅር ከምድራችን ሲጠፋ ክርስቲያኖች ምን እያደረጉ? ክርስቲያኖች የት ናቸው? የጨውነታቸውን ሚና አልተወጡም ማለት ነው። ጌታ ኢየሱስ ክርስቶስ እዛ ላይ አቆሙ። ጌታ ኢየሱስ ክርስቶስ ወደ ዋናው ነጥብ ወደ አነሳው ነጥብ እናንት የዓለም ብርሃን ናችሁ ነው ያለው። ጨለማ ሲሆን ጥያቄው ምንድን ነው የሚሆነው? ለምን ጨለማ ሆነ? አይደለም እንዴ ብርሃን የለም እንዴ መብራት የለም እንዴ እዚህ ቤት አይደለም የሚባለው? እዚህ ቤት መብራት የለም እንዴ ይባላል። ዓለማችን በኋላ እንመጣንበታለን፣ እውነትን አስመልክቶ ስናነሳ ዓለማችን በአሁኑ ጊዜ በሐሰት ትምህርት የተጠቀለቀችበት ወቅትና ጊዜ አይደለም እንዴ? ሐሰተኛ ነቢያቶች እየተነሱ ምድራችንን የሚያስጨንቁበት ወቅት አይደለም እንዴ? በሀገራችን በኢትዮጵያ ክርስቲያኖች የት ናቸው? የተሰጠን እውነት የአድቬንቲስት ቤተክርስቲያን የተሰጣት ሰንበት ትምህርቱም ያነሳዋል፣ የተሰጣት ከወርቅ የነጠረ እውነት አላት። ያ እውነት በተራራ ላይ እንዳለ መብራት ወይም ጨለማውን እንደሚያበራው መብራት እያበራን ነው ወይንስ ከእንቅቡ ስር አስቀምጠነዋል? ከጎታው ስር አስቀምጠነዋል? ጌታ ኢየሱስ ክርስቶስ የሰጠው ኃላፊነት እናደራ ያ አይደለም። ጌታ ኢየሱስ ክርስቶስ ዘመኑ እየተቃረበ እንደሄደ መጠን ምድራችን በሐሰት ትምህርት ጨለማ እንደምትከበብ አውቋል። እና በአሁኑ ጊዜ ይህንን የሚመጥኑ እውነተኛ ክርስቲያኖች አስፈላጊነት አሁን ነው። የተለያዩ የሐሰት ትምህርቶች ሰይጣን በከፍተኛ ደረጃ እየሰራ ነው። ምድሪቱን በጨለማ አይተናል። ክርስቲያኖች ስራቸውን ሳይሰሩ ከዚህ በፊት ያነሳሁትን ለጥብ ላንሳ፣ ከጊዜ አንጻር አቆማለሁ። አንደኛ፣ ሁለተኛ ርዕሱም የታወቀ ርዕስ ስለሆነ ማለት ነው።
ክርስቲያኖች ስራቸውን በማይሰሩበት ጊዜ ቤተክርስቲያን ስራውን በማትከስ በማሰራበት ጊዜ ምን ይሆናል? እውነት ይነግሳል። ማን ሐሰት ይነግሳል? ምድሪቱ በሐሰት ትምህርት ትጨልማለች። ስለዚህ ጌታ ኢየሱስ ክርስቶስ የሰጠው አደራ የተሰጠው ኃላፊነት ማስተማርም የሚገባ የቤተክርስቲያን ኃላፊነት በአሁኑ ሰዓት የማስተማር ነው ብለናል አይደለም? በአጠቃላይ አውደ ትምህርቱ ኃላፊነቱ እውነትን ማስተማር ነው፣ የተሰጠን ኃላፊነት ነው። እውነት ደግሞ ብርሃን ነው። ጨለማን የሚያስወግድ ጨለማን የሚያረግ ብርሃን ነው። ምክንያቱም ሐሰት በእውነት ፊት መቆም አይችልም። እውነት በመጣበት ጊዜ ሐሰት ጨለማ ይሸሻል። ያን ማስተማር አለብን። ለዓለማችን ችግር መፍትሄው ጌታ ኢየሱስ ክርስቶስ መሆኑን ማስተማር አለብን። ለምድራችን ችግር ለኢትዮጵያ ችግር መፍትሄው የጌታ ኢየሱስ ክርስቶስ ፍቅር መሆኑን ማስተማር አለብን። አደራ ብሎን የሄደው ይህንን ነው። ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን አደራ ብሏቸው ሄደ። ከታሪክ እንደምናየው የሐዋርያትን ስራ ስናነብ እንደምናየው የጳውሎስን፣ የነ ጴጥሮስን፣ የነ ዮሐንስን፣ የነ ይሁዳን መልእክት፣ የነ ያዕቆብን መልእክት ስናነብ የምናየው የተራራ መብራቱን ያለፉ ሰዎች ናቸው። በእያንዳንዱ ትውልድ የተራራ መብራቱ ነው ያለፉ ክርስቲያኖች፣ ኃላፊነታቸውን የተወጡ ክርስቲያኖች አሉ። አሁን ጥያቄው የአሁኑ ትውልድና የዘመኑ ክርስቲያኖች ትውልድ ይህንን ኃላፊነት እየተወጣን ነው ወይ? ካልተወጣ ጌታ አደራውን ከበላን ጌታ ቀሪ እንጠየቃለን። ምክንያቱም ይሄ እውነት ሳይደርሳቸው ብዙዎች ከሄዱ ጌታ በእነሱ ደም ይጠይቀናል የሚል ፍራቻ ነው ያለ። ስለዚህ እናንተ የተራራ መብራት ናቸው የሚለው ከመቼውም የታሪክ ወቅት የበለጠ በአሁኑ ጊዜ እውነተኛ የተራራ ላይ መብራት ብርሃናችን ሊበራ ይገባዋል። ብርሃናችን ሊጨልም ብርሃናችን ከፍ አድርገን ልናበራበት የሚገባ ወቅት አሁን ነው። ምክንያቱም ምድሪቱ እየጨለመች ነው እና ጌታ ኢየሱስ ክርስቶስ ያን እንድናደርግ ነው ይህንን አድራ ብሎ የሄደው ብዬ ነው የማየው። እንግዲህ ጊዜ ጥያቄ ከመለሱት። እሺ፣ በጣም አመሰግናለሁ። በእውነትም ነው እንዳልከው በእግዚአብሔር ስም የእግዚአብሔርን ስም እየጠራ የተጠራ ብዙዎች ትምህርታቸው የሰው መታነጽ የሰውን ማደግ ከማምጣት ይልቅ የሰዎችን እንባ እያስፈሰሱ ንብረታቸውን እየዘረፉ በእግዚአብሔር ስም እና ዓለማችን አገራችን በሃይማኖት ጨለማ ውስጥ እንዳለች የምናየው ጉዳይ ነው እና በዚህ ውስጥ ነው በእውነት መጽሐፍ ቅዱስን እናነባለን፣ መጽሐፍ ቅዱስን ጠንቅቀን እናውቃለን ብለን የምናምን ክርስቲያኖች ሁሉ ይህንን አይነት የጨለማ አሰራር እንድናጠፋ በያለንበት መብራታችን እውነቱን ይዘን የእውነት መብራት ይዘን ጨለማውን የምናስወግድ የክርስቶስ ተከታዮች እንድንሆን እግዚአብሔር እንዲረዳን አጥብቀን መጸለይ አለብን እና ወሬ ስለሰ አንድ ነጥብ አንድ መዝሙር ልጆች ሆነን ስንዘምረው አሁንም የሚዘመር መዝሙር አለ። ይህችን ትንሽ መብራት አበራታለሁኝ፣ ይህችን ትንሽ መብራት አበራታለች። ትብራ ትብራ ትብራ። ይሄ የወቅቱ መዝሙር ነው። ይሄ የተሰጠንን መብራት ማብራት አለብን። እሺ፣ እግዚአብሔር ይስጥልን። ተጨማሪ ሀሳብ አለ ዶክተር ማርቆስ ወይስ ወደሚቀጥለው? ብርሃን ከፀሐይ እኛ ምድር ብርሃኗን የምታገኘው ከፀሐይ ነው። 93 ሚሊዮን ማይል ርቃ ካለችበት ወደዚህ ምድር ለመድረስ 8 ደቂቃ ይፈጃታል። የጌታችን የኢየሱስ ክርስቶስ የፍቅር ብርሃን ለእኛ ለጠፋው ዓለም ከዛ በበለጠ ፍጥነት ይደርስልን። አሜን። እኔ የሚያሳዝነኝ አንዳንድ እቃዎች አሉ። ብረት፣ እንጨት፣ ውሃ፣
ማስተዋት የተለያየ የብርሃን ማስተላለፊያ ባህሪ ያላቸው። ዛሬ እንደ ክርስቲያን እኔ ብርሃኑን አስተላልፋለሁ ወይስ አግዳለሁ? የቤተ ክርስቲያን ስፍራ እንደ መስተዋት ማንጸባረቅ፣ ማሳለፍ፣ ማብራት፣ ትንሿን ማብራት ነው። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። እንግዲህ ይህ አሁን የሰጠኸው ሐሳብ ወደሚቀጥለው ሐሳብ እንደ ድልድይ አድርጎ ያገለግለናል። እንግዲህ እኛ ይህንን ትልቁን መብራት ለማንጸባረቅ ኃላፊነት ከሰስተን፣ እንደምናውቀው ክርስቶስ በዚህ ምድር እያለ 12 ደቀ መዛሙርቶች ነበሩት እሱን እየተከተሉ የሚማሩ። ግን ወንጌሉ ለነሱ ብቻ የተሰጠ ነው ብሎ መደምደም በጣም ትልቅ ስህተት ነው። እና አሁን ይሄንን እንደው ትንሽ ሰፋ አድርገን ለመነጋገር ወንድሜ ዶክተር ማርቆስ እንደው መሰረታዊ ሐሳቡን እንኳን ብንነጋገር ብንል ይሄንን መብራት የሚያበሩት ደቀ መዝሙር ሆነው ወይም ተከታይ ሆነው የሚጠሩት እነማን ናቸው? እነዛ 12ቱ ብቻ ናቸው ወይስ ሌሎችም ናቸው? ግን ከዛም ደግሞ የበለጠው ጥያቄ የደቀ መዝሙር ጥሪ እና በዛም ጥሪ መመላለስ ምንን ያካትታል? ምን ማለት ነው? ሐላፊነቱስ ምንድነው? ምንድነው የሚያካትተው የሚለውን እስቲ ጥያቄ ብታብራራለን። እሺ፣ እግዚአብሔር ይስጥልኝ ወገኔ። ተከታታይ እና ተከታታይ ትምህርት ስለሆነ የሚመጣው ብርሃን የሚያንጸባርቀው የጥላቻን ጨለማ ገፈው የመተሳሰብን የመጋራትን የሌላውን ሻክም የማንሳትን የማቅለልን ያንን ብርሃን እንዲያበራ ነው። ጌታችን ኢየሱስ ክርስቶስ የተናገረውን ከኢሳያስ ምዕራፍ 61 ጠቅሶ በሉቃስ ወንጌል 4:16-21 ያለውን የተናገረውን የኢሳያስን ላምብል የጌታ በትንቢት ተነግሮ ነው። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን ይጠግን ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት አምላካችንም የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትንም ሁሉ አጽናና ዘንድ፣ እግዚአብሔር ለክብሩ የተከላቸው የዝግ ዛፎች እንዲህ ባሉ ለጽዮን አልቃሾች አድርግላቸው ዘንድ፣ በዓመት ፋንታ አክሊልን፣ በልቅሶም ፋንታ ደስታን፣ ዘይት በሐዘንም ፈንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛልና። አሁን ይህንን ራሱን ካነበበ በኋላ መጽሐፍ እንደሰጡት በመጀመሪያው የቤተክርስቲያን አገልግሎት በቃል ሳይሆን በውን ምን ሊሆን እንደሚገባ ይህንን በሉቃስ 4:16 የተናገረውን እንዲሁ ካነበበ በኋላ መጽሐፉንም ጠቅሎ ለአገልጋዩ ሰጠውና ተቀመጠ። በምኩራቡ የነበሩት እንግዲህ ምን ከዛ በፊት ምን አለ? ይህ በጆሮአቸው የተነበበው አሁን ተፈጸመ። አንድ እዚህ ላይ ማንሳት የምፈልገው ነገር አለ። ሰው ለሰው የሚደርሰው በጎ ቀኑ ነው። እንደ አባባሉ ስሾም ዘመድ ስሞት ገመድ ነውና፣ ጌታ ግን አምላክ ፈጣሪ አፍቃሪ፣ እርሱ ግን በጨለማ ጊዜ የታለ እያለ ልጁን ፍለጋ ይሄዳል። ዛሬ ያ እግዚአብሔር ነው። ዘፍጥረት ምዕራፍ 3:8 ላይ የአዳም ዓለም በጨለመ ጊዜ የህዋን ህይወት ወደ ሞት ባሽቆለቆለ ጊዜ ያን ጊዜ የታለ? እነሱም በኃጢአት ጨለማ ውስጥ ገብተው መውጫውን ባጡ ጊዜ
እዚ ላይ መንፈሳዊው እንደዚሁም አካላዊም እስራት በጌታ ኢየሱስ ክርስቶስ አምሮ ውስጥ አለ። እና ዛሬም ደቀ መዛሙርትን ተከታዮችን ማስታወስ ማሳሰብ የምፈልገው እሱ ያለ የመሰከረውን በመንፈስ ቅዱስ እንግዲህ ይህ መሰራት የምችለው በሰው ኃይል አይደለም። ተፈጥሯችን ሲቻል የበለጠ ማሳሰር፣ ከተቸገረው መራቅ። ምክንያቱም አንድ አባባል አለ፣ 11 ድሆች ያሉት 11 ድሃ ወንድሞች ያሉት ሰውዬ ከአንድ ዓመት በኋላ 12ኛ ይሆናል ይባላል። ያ ማለት በአጭር አማርኛ ከድሃ ጋር አትጠጋ ድሃ እንዳትሆን አይነት ነው። ኢየሱስ ግን ወንጌሉ የምለው ለድሆች ወንጌልን እንድሰብክ፣ ለታሰሩት መፈታትን፣ ለዕውሮች ብርሃንን፣ ለተቸገሩት እርዳታን። ያ አምላክ ያንን ትምህርት በቤተክርስቲያን ይሄን የተናገረው በቤተክርስቲያን እነሱ የሚያዩት ማንድ የማይረባ የአናጢ ልጅ ቲንግ። እሱ ግን የእርስ በርስንም ኑሮ የአንደኛው ህይወት ለሌላኛው በረከት የሚሆንበትን ያንን ትምህርት ነው። ማን ነው በዚህ ላይ እንግዲህ ያለው? ምንድን ነው የምለው? ዛሬ ይህ ቃል በእናንተ ፊት ተፈጸመ፣ እርሱ ምሳሌ ሆነ፣ እኛም እንድንከተለው ነው እሱ የሚያድመን ማለት ነው። ይሄ ማለት በህይወት ጊዜ ሁሉ እድሜ ልካችን ራሳችን አገልግሎት እስካወቅንበት ጊዜ አንስቶ በህይወታችን ጌታን እስከምንገናኝ ወይ ጌታ እስክመጣ ድረስ ይህ ከእያንዳንዳችን የምጠበቅብን ኃላፊነት ነው። ከሱ ሌላ ደግሞ አንድ ሁለት ጊዜ ሞክሮ አቅቶኛል እንድሉ ሳይሆን እንድመላለሱበት። በዚች ዓለም ውስጥ አንድ የሰማሁት አነጋገር አለ። ዓለማችን በመከራ የተከበበች ደሴት ናት። እያንዳንዳችን የመኖራችን ምክንያት ያችን ደሴት ከመከራ ውሃ ልናላቅቃት ነው። የህይወታችንም ተልእኮ ዋነኛው ይህንን ነው። ይህንን አንድ ሮበርት ሉዊስ ስቲቨንሰን የሚባል የስኮቲሽ ገጣሚ ደራሲና ፈለስፋ በህፃንነቱ አልጋ ላይ ሊወጣ ብሎ በሄደበት በመስኮት ብርሃን ኩራዝ አየ። በዚያ ምንድን ነው የተመለከተው? አንድ ሰውዬ ስራው ኩራዝን በመንገድ ዳር ባሉት እንጨቶች መስቀል ነው፣ አብርቶ ለኩሶ መስጠት ነው ማለት መስቀል ነው። በዛ ነው መንገዶቹ የሚበሩት። ያን ጊዜ ኤሌክትሪሲቲ በ18ኛው ምዕተ ዓመት አልነበረምና እና ለሞግዚቱ ምን አላት? እይ እይ፣ ጨለማውን በብርሃን ጸዳል የሚለኩሰው። ዛሬ ስለ ብርሃን የተነገረ ብዙ ነገር ከወንድማችን አገልጋይ ወረታው ሰምተናል። እያንዳንዳችን ቅድም እንዳነሳውኝ በጎሰኝነት፣ በቋንቋ ልዩነት፣ በሃይማኖት ልዩነት ወይም ደግሞ በመደብ ልዩነት ያሉትን የጨለማ ኤንቨሎፓችንን መለኮስ በምን? በብርሃን፣ በክርስቶስ የፍቅር አገልግሎት የምንለኩስበት ሰዓት ነው። እሺ፣ ለዛ ነው በክርስቲያኖች የተጠራችው። እሺ፣ መጨረሻ አንድ ላንብብና ሰዓታችን እየሄደ ስለሆነ ወደሚቀጥለው ሄዳለሁ። ምን ይላል ትምህርታችን ላይ ስናነበው? ጥሩ አስተግላጽ ሰጥቶታል። ኢየሱስ ለደቀ መዛሙርቱ የሰጣቸው ተልእኮ መላ ምእመናኑን ይመለከታል። ነፍሳትን የማዳን ስራ ለቄሶች ብቻ የተሰጠ ተግባር ነው ብሎ ማሰብ ወደ ጥፋት የሚያደርስ ስህተት ነው። በሰማያዊ መንፈስ ስሜታቸው የተነካ ሁሉ የወንጌል አደራ ተሰጥቷቸዋል። የክርስቶስን ህይወት የተቀበሉ ሁሉ ሌሎችን በማዳን ስራ ተነክተዋል። ቤተክርስቲያኗ
የተቋቋመችው ለዚሁ ጉዳይ ስለሆነ የተቀደሰውን ቃል ኪዳን የተቀበሉ ሁሉ የክርስቶስ የሥራ አጋር ለመሆን ቃል ገብተዋል ይላልና ይህንን የእግዚአብሔርን ቃል በእውነት የተቀበሉ ሁሉ ደቀ መዝሙርት እንደሆኑ ግን የዛ ደቀ መዝሙርት የሚያካትተው በስም ብቻ ሳይሆን ተግባራችን ማንነታችን ባህሪያችን ሁሉ የተለወጠ መሆን እንዳለበት የእግዚአብሔር ቃል ይነግረናል። ወደሚቀጥለው ጥያቄ ሲሄድ ሰዓት ለመቆጠብ በዘመናችን ብዙ አጠያቂ የሆኑ የመጡ አንዳንድ የመጽሐፍ ቅዱሶች ሐሳቦች አሉ። በተለይ በቤተክርስቲያኖች አሁን በተለይ በቤተክርስቲያን ብዙም ጊዜ የማይነገሩ ሐሳቦች አንደኛው የኃጢአት ጉዳይ ነው። ኃጢአት መድረክ ላይ ወጥቶ የተሰበከው እየቀነሰ ነው የሚመጣው። እና የኃጢአትን ሐሳብ ብዙዎቻችን ገለል ያረግ ነው የመጣን ይመስላል በዘመናችን ግን ሁለተኛው በዚህ ጥያቄ ላይ ያነሳን ፈልገው ስለ ኡነት ነው። ኡነት በዘመናችን ያንተ ኡነት የራስህ ኡነት ነው የኔ ኡነት የራስህ ኡነት ነው የምንልበት ደረጃ ደርሰናል። በውጭም ቢሆን አንዳንድ ጊዜ በቤተክርስቲያን ነው እና ይህ ጥያቄ ግን በፊትም አንድ የታወቀ ሰው ጠይቆታል። እሱም በዮሐንስ ምዕራፍ 18 ላይ ቁጥር 38 ጲላጦስ የጠየቀው ጥያቄ ነው። ምን አለ? ክርስቶስን እውነት ምንድነው? እና ይህ ጥያቄ በዘመናችንም እየተጠየቀ ያለ ጥያቄ እውነት ምንድነው? እና ይሄንን ጥያቄ አሁን ሰዎች ቢጠይቁ ምን ብለን ነው ምን መልስላቸው? አንደኛው እሱ ነው። ሁለተኛው ግን የዚህ ጥያቄ መልስ አጥብቆ መፈለግ አንገብጋቢ ጥያቄ የሚሆንበት ምክንያት ምንድነው? በዘመናችን ይህስ እውነት ሊመልሳቸው የሚችላቸው ጥያቄዎች ምን አይነት ጥያቄዎች ናቸው በዘመናችን የሚለው እነዚህ ነገሮች ሲወሬ ካነበብከውና ካስተዋልከው ብታካፍለ። እሺ እግዚ አመሰግናለሁ። ግን ለካርጋል ጥያቄውን በጥያቄ ለመልሰው ተጀምሮ ለመሆኑ ይሄንን ጲላጦስ የጠየቀውን ጥያቄ በአሁኑ ዘመን ይብን መጠየቅ እንችላለን ወይ ነው? እውነት ምንድነው ብለን እኮ መጠየቅ ለምንድነው እንደዚህ አሉ? እውነት ምንድነው ብለን እኮ መጠየቅ ማንደርስበት የደረስንበት ሁኔታ ነው ያለው። ለምን አንተ መልሱን መጀመሪያ ላሳታል? ያው ምንድነው የምንኖርበት ወቅት ብለዋል። ድህረ እውነት ወይም ፖስት ትሩዝ ዘመን ነው የምንኖረው። ድህረ እውነት ማለት እውነት ቀርቷል፣ የምንኖረው ከእውነት ባሻገር ነው። ያ ማለት አንድ እውነት የለም። አንድ ኤግዛክትሊ አብሶሉት ትሩዝ የምንለው ወይም ዘላለማዊ እውነት፣ ሌሎች እውነት ውሸት መሆናቸው የሚለካበት ዘላለማዊ የሆነ እውነት የለም ማለት ነው። አንተ ቅድም አንስተዋል የተለያዩ ለአንተ እውነት የሆነ ለእኔ እውነት አይደለም፣ የራሴ እውነት አለኝ ያንተ እውነት አለ። የሁለታችን ታዲያ የተጋጨ ሀሳብ መለኪያው ምንድን ነው? እንግዲህ ይሄ ዘላለማዊ እውነት አብሶሉት ትሩዝ የምንለው ከሌለ እና ጲላጦስ የጠየቀው ጥያቄ ይህንን ነው። ነገር ግን ወደ ዘመናችን ጲላጦስ ይህንን ጥያቄ ጌታ ኢየሱስ ክርስቶስ የጠየቀው ከመጠየቅ ጌታ ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ ወደ እሱ ከመምጣቱ በፊት ሲያስተምራቸው ለነበረው ትምህርቶች ጆሮውን ቢሰጥ ኑሮ ለዚህ ጥያቄ ወረድ ጌታ ኢየሱስ ክርስቶስ መልስ ሰጥቶታል። እኔ አለ ምን አለ? እኔ መንገድም እውነትም ሕይወትም ነኝ አለ። እውነት ጌታ ኢየሱስ ክርስቶስ ነው፣ ለእኔ ሌላ ምንም የለም። አሜን። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ቁጥር 32 ምንድን ነው የሚለው? እውነትን ታውቃላችሁ እውነትም ነፃ ያወጣችኋል። እና አለ ሰዎች የፈለጉትን ይበሉ፣ እኛ ግን
ቤተክርስቲያኗም ደግሞ ማስተማር ያለባት ትልቁ በዚህ ጊዜ አሁን ጨለማው ከእውነት ባሻገር ነው። ፖስት ሞደርኒዝም እኮ ቀራ። ፖስት ትሩዝ ጄኔሬሽን ዘመን ነው የምኖረው። ዴር ኖ ሳች ቲንግ ኮልድ ፖስት ትሩዝ። እውነት ዘላለማዊ ነው። ፖስት ልታደርገው አልችልም። ለምንድን ነው ዘላለማዊ ሆነ? ጌታ ኢየሱስ ክርስቶስ ተናገረ፣ እኔ መንገድም እውነትም ህይወትም ነው። ጌታ ኢየሱስ ክርስቶስ ትናንትም ነበረ፣ ከትናንት በፊትም ነበረ፣ ዛሬም አለ፣ ወደፊትም ይኖራል። ስለዚህ እውነት ለዘላለም ይኖራል። ሰዎች ላይቀበሉት ይችላሉ። እና ጲላጦስ የጠየቀው ጥያቄ ግን ጲላጦስ የጠየቀበት መንፈስ ትክክል አልነበረ። የጠየቀበት መንፈስ ምንድነው? ዝም ብሎ ነው ጣል ያደረገው። ጲላጦስ ለእውነት እንትን ያለ ጌታ ኢየሱስ ክርስቶስ ስላነሳው ነው ጆሮውን የጣለው። አትሊስት ግን ለጲላጦስ ክሬዲት ልስጠውና ጆሮውን ጣል አድርጎ እውነት ምንድን ነው ብሏል። በዘመናችን እኮ እውነት ምንድን ነው የሚለው የእኮ ነው ችግሩ። አሁን ሰዎች ለእውነት ደንታ የሌላቸው ናቸው። እና በዚህ ጊዜ የቤተ ክርስቲያን ኃላፊነት፣ የቤተ ክርስቲያን ሚና፣ ቤተ ክርስቲያን ለእውነት የመቆምና እውነትን የማስተማር ኃላፊነት ድርብ እጥፍ ድርብ ነው ወገኖች። ጠላት ዛሬ የሚያካሄደው ይህን ነው። እውነት የለም አለ ጌታ ኢየሱስ ክርስቶስ የለም አለ። እነ ዳሪዮን የጀመሩት ችግር ነው። ዳሪዮን የጀመሩት ችግር ነው። ኖ እውነትም አለ። የእውነት አምላክ ጌታ ኢየሱስ ክርስቶስ ነው። እኔ መንገድም እውነት ነኝ ብሏል። ስለዚህ የቤተ ክርስቲያን ኃላፊነት ይህንን መዋጋት ነው። ያለ መዋጋት ደግሞ ጌታ ኢየሱስ ክርስቶስ በቂ መሳሪያ ሰጥቶናል። ቃሉ በእግዚአብሔር ቃል ፊት ሊቆም የሚችል እውነት ያልሆነ ተራ ነገር ማለት እውነት ያልሆነ ነገር በእግዚአብሔር ቃል ፊት ሊቆም አይችልም። እና እውነትን ግን መፈለግ አልበርት አንስታይን ያለውን እንግዲህ ሰንበት ትምህርቱ የሚጀምረው አልበርት አንስታይን ባነሳው ነጥብ ላይ ነው። ግን አልበርት አንስታይን ከማንሳቱ በፊት ከሶስት ሺህ ዓመት በፊት አልበርት አንስታይን ያለው ምንድን ነው? ሁልጊዜም ቢሆን ለእውነት አንድ ነገር ለማወቅ መጣር አለብን። እውነትን ለማወቅ መጣር አለብን። ጠቢቡ ሰለሞን ምንድን ነው ያለው? ከሶስት ሺህ ዓመት በፊት አልበርት አንስታይን ከማውቱ በእያንዳንዳችን ልብ ውስጥ ጌታ ኢየሱስ ክርስቶስ ማለት አምላክ ዘላለማዊነትን አስቀምጧል። ለማወቅ ከፈለግን እውነትን አለ። ችግሩ ምንድን ነው? ሰዎች እውነትን እውነት ቅድም እንዳነሳ ነው ብርሃን ነች እና ጨለማውን ህይወታቸውን ስለሚያበራባቸው ወደ እውነት መምጣት አይፈልጉም። እውነቱን ማወቅ አይፈልጉም። ስለዚህ ዓለማችን እውነት እየራቀች እየራቀች ሄደ። እኛ ግን እውነትን የሶስተኛውን መልአክ መልእክት ለዓለም ማብራት ማሳየት አለብን። ይሄ ትልቅ ኃላፊነት ብቻ ሳይሆን ትልቅም ክብር ነው። በመጨረሻው በዓለም የመዝጊያ ታሪክ ውስጥ የምንገኝ ክርስቲያኖች ይሄ ትልቅ ክብር ነው ለእኛ። ለእውነት ከመቆም የበለጠ ለምን መቆም እንችላለን? እና እውነት ምንድን ነው ለሚለው እውነት ጌታ ኢየሱስ ክርስቶስ ነው። እውነት ዘላለማዊ ነው፣ ከጥንት የነበረ ነው። ሰለሞን ይናገራል በዚህ ጉዳይ ላይ። ስለዚህ ቤተ ክርስቲያኗ ይህንን እውነት ደብቃ መያዝ የለባትም። ጨለማውን ለመዋጋት የሚረዳት ይሄ የእግዚአብሔር ቃል፣ ይሄ እውነተኛው የጌታ ኢየሱስ ክርስቶስ ትምህርት ነው። ጌታ ኢየሱስ ይሄ ነው እንግዲህ የሚታየኝ ጊዜ። በጣም አመሰግናለሁ። እውነትን እንዳልከው በዓለማችን ላይ አሁን የተለያዩ እውነቶች አሉ ይባላል፣ ግን አንድ እውነት ያውም የክርስቶስ እውነት ብቻ ነው። ከየት እንደመጣን፣ ወዴት እንደምንሄድ፣ በዚህ ዓለም ላይ ለምንድን ነው ስቃይ ያለው የሚኖረው፣ እንዴት ነው የምንኖረው የሚለውን መልሶች ሊመልስ የሚችል እነዚህ መሰረታዊ ጥያቄዎች ከየት መጣን፣ እዚህ ለምንድን ነው ያለ ነው፣ ወዴት ነው የምንሄደው፣ መጨረሻችንን፣ ስንሞት የት ነው የምንሄደው የሚለውን መልስ ሊመልስ የሚችለው እውነት የክርስቶስ ኢየሱስ እውነት ብቻ ነው። ሌላ እውነት ይህን መመለስ አይችልም። ስለዚህም እውነት አንድ እውነት ነው፣ እሱም ጌታ ኢየሱስ ክርስቶስ ነው። ለዛም እጅግ አድርጌ አመሰግናለሁ።
አንድ አምስተኛ ቀርቶኛል ለመዝጋት ግን የመጨረሻ ጥያቄ ልስጣችሁና አጥራጥር አርጋችሁ እንድትመልሱልኝ ፈልጋለሁ። መጀመሪያ ለወንድሜ ዶክተር ማርቆስን ጥያቄ ሰጣለሁ አጥራጥር አርገት መልሰልኛል። መሰረታዊ ጥያቄ ነው። ብዙም ኤክስፕላኔሽን ብዙም እንትን የሚያስፈልገው አይደለም። መሰረታዊው የቤተክርስቲያን ስብስብ ዓላማው ምንድን ነው? መሰረታዊ አሁን ቤተክርስቲያን ስንል ብዙ ነገሮች እየተፈጸሙ ነው በቤተክርስቲያን ስም። ግን መሰረታዊ ምንድን ነው? ለምሳሌ አንድ ጥቅስ ላንብብልና በዛው ሐሳብ እንሰጣለን። በአንደኛ ተሰሎንቄ ምዕራፍ 2 ከቁጥር 6 እና 7 ላይ ምን ይላል ጳውሎስ? የክርስቶስም የሐዋርያት እንደመሆናችን ልንከብድባችሁ ስንችል ከእናንተም ቢሆን ወይም ከሌሎች ክብርን ከሰው አልፈለግም። ነገር ግን ይላል ቁጥር 7 ላይ ነገር ግን ሞግዚት የራሷን ልጆች እንደምትንከባከብ በመካከላችሁ የዋሆች ሆነን ብሎ ጳውሎስ ይናገራል። ጳውሎስ ምን ለማለት ፈልጎ ነው ስለ ቤተክርስቲያን የሚያወራው? ነው በአሁን ጊዜ ቤተክርስቲያን የቤተክርስቲያን ዋና ዓላማ ምንድነው እና እንዴት ልንመለከታለን እንችላለን የሚለው አጠራ አርገት ነገርን ከዛም ለወሬ ሰጠና አጠቃልላለው ይታችን። እግዚአብሔር ይስጥልኝ። አንድ ቃል ስለውነት እሺ ከዚህ ጋር የተያያዘ ነውና ኡነት ማጣቀል አንችል ምንም የጥቁር አንድ ሚሊየነኛ ፐርሰንት ጂን የጥቁር ከገባች ነጭ ጥቁር ይሆናል። እና ልክ እንደሱ ህዋንን ሰይጣን ካታለላት ነገር ውሸትን ከእውነት ጋር አዳቅሎ ነው። ዛሬ በቤተክርስቲያናችን ይሄ ስለ ስነ ፍጥረት እንኳን በምንናገረው በዛ ትምህርት ላይ 67% እውነት 33% ውሸት ጨምሮ ቤተክርስቲያኒቱ ያንን ብዙ ተቀባይነት የምታገኘው ከሳይንሱ ከመጽሐፍ ቅዱሱ እንዴ ያለ ማዳቀል ዛሬ ትልቅ ችግር እየፈጠረ ኢየሱስ ስለ ኢየሱስ ብዙ የጻፈው ዮሐንስ በወንጌሉ 67 ጊዜ ከምዕራፍ 1 እስከ ምዕራፍ 21 ባለው 67 ጊዜ ስለውነ ተናግሯል። አንድ ሁለቱን ወሬ ጠቅሶታል። ስለዚህ ከዚህ የበለጠውን ማለት ኡነት እና መንፈስ ከዛም ፍቅርን ጨምሮ የክርስትና መሰረቱ መሰረት ድንጋዮች ናቸው። ክርስቲያን ከመምሩ ሊበልጥ አይችልም። መምሩን ከሰማይ ምን አመጣው የምለውን ጥያቄ መልስ በሚናገኝበት ጊዜ ያን ጊዜ ደግሞ የክርስቲያን ጥሪ የክርስቲያን መኖር የክርስቲያን ህልውና የክርስቲያን ተልእኮ እናገኛለን። የጌታ ኢየሱስ ክርስቶስ ተልእኮ ምንድን ነው? እኔ ላገለግላችሁ እንጂ ልገለገል አልመጣሁም። ዛሬ በደሞዝ በምቾት ምድር ይህንን የብርሃን ተልእኮ ለጨለማው ዓለም ልናመጣ አንችልም። የተጠራ ነው ቃሉን ብቻ ሳይሆን ራሳችንንም እንድናጋራ ነው። ህይወታችን፣ ጊዜያችን፣ ንብረታችን፣ ምናችን ሁሉ አብረን ልባችን እንድንሰጥ ነው እንጂ ከሰው ምን እናገኛለን በሚል በከንቱ ውዳሴ አይደለም። ጳውሎስ በዚህ በተቀደም ለትምህርቱ መታሰቢያ ለዚህ ቃል ደግሞ ዋና ጥቅስ አድርጎ በሰጠው ከማንም ምንም አልፈለግንም የምትተዳደረው ከነሱ በሚያገኙ ደሞዝ አልነበረም። ዛሬም ጥሪያችን በፍቅር ተገደን ለምናቀርበው የደህንነት አገልግሎት ነው። እግዚአብሔር እሺ አመሰግናለሁ። ረ በዚህ ለምትጨምረው አለ ወል ይሄ የሐሙስ ትምህርት እስካሁን አንስተን ስንነጋገራባቸው የነበሩት ነጥብ አጠቃሎ እና ምን የሆነስ ሆነና የቤተ ክርስቲያን ሚና ምንድነው ነው አይደለም? እስካሁን ስንላቸው የነበሩ ነጥቦች ናቸው። በአጠቃላይ ቤተ ክርስቲያን የተራራ ላይ መብራት ነች። ቤተ ክርስቲያን የወንድሟ ጠባቂ ነች።
ቤተ ክርስቲያን እነዚህን ሁሉ ለማድረግ የተዘጋጀች ነች። ቤተ ክርስቲያን የሚለው እኮ ህንፃው አይደለም በነገራችን ላይ። እንዲያውም በጥንት አምስቱ ኦሪቶች ወደ ግሪክ ቋንቋ ሲተረጎሙ የተሰጠው የቤተ ክርስቲያን ትርጉም ምንድን ነው? እግዚአብሔርን ለማምለክ የተሰበሰቡ የቅዱሳን ስብስብ ማለት ነው ቤተክርስቲያን የሚለው እና ችግሩ እዚህ ላይ ነው። የቤተክርስቲያን ያን እያደረገች አይደለም። የቤተክርስቲያን ሚና በተለይም ቅድም እንዳነሳ ነው በአሁኑ ሰዓት ከፍተኛ ነው። ቤተክርስቲያን በምንልበት ጊዜ የቅዱሳን ሚና ማለታችን እንኳን አይደለም እንዴ? የቅዱሳን ሚና፣ የተጠሩት ሚና፣ የደቀ መዛሙርቱ ሚና ጳውሎስ እንዳለው ከፍተኛ ነው። ይህን ጨለማ ቤተ ቅዱሳን ካልተዋጉት ማን ይዋጋል? የመጨረሻውን እውነት ለዓለም ለማዳረስ ቅዱሳን ካልሰሩማ፣ ቤተ ክርስቲያን ካልሰራች ማን ይሰራል? የቤተ ክርስቲያን የማስተማር ኃላፊነት ይሄ በዓለማችን እየተስፋፋ ያለውን የሐሰት ትምህርት መቋቋም ነው እሺ፣ በዚሁ አሳ ይሄንን ውይይት እናጠቃልላለን። ሰዓታችን አልቋል። በጣም አመሰግናለሁ በውይይቱ ስለተሳተፋችሁ። የተከበራችሁ ተመልካቾቻችን ከኛ ጋር ቆይታችሁ ይሄንን ውይይት ስላዳመጣችሁ እጅግ አድርገን እናመሰግናችኋለን። ተስፋ አለኝ እኛ እንደተማርን እናንተም እንደተማራችሁ በተወያየንበት ላይ ጥያቄ ካላችሁ ወይም ሐሳብ ካላችሁ በፊት እንደገለጽኩት በፌስቡካችን ወይም በዩቲዩብ ላይ ልትልኩልን ትችላላችሁ። እንግዲህ የተማርነውን ለበረከት እንዲሆንልን እንድንኖርበት እግዚአብሔር ይርዳ። እናንተም እንግዲህ ተመልሳችሁ መጽሐፍ ቅዱስ ምን ይላል? እነዚህ ይሄን ውይይት ሰምተናል፣ እዚህ የተወያዩት ነገር እውነት ነው ወይ ብላችሁ ተመልሳችሁ በግላችሁ መጽሐፍ ቅዱሳችሁን እንድታጠኑ እናበረታታችኋለን። ምክንያቱም እውነት የሚመጣው ከማንም ሳይሆን ከመጽሐፍ ቅዱስ ከእግዚአብሔር ቃል ብቻ ስለሆነ እና እንደዛ እንድታረጉ እግዚአብሔር ይርዳችሁ። በዚህ ውይይታችንን ስንጨርስ ወንድማችን ዶክተር ማርቆስ በጸሎት ይህንን ውይይት ይዘጋልናል። ጊዜውን ለሱ ሰጣለሁ። እጅግ አድርገን እናመሰግናለን። የነፍሳት ሁሉ ፈጣሪ በመስቀል ታላቅ መስዋዕት የጠፋውን የባዘነውን ፈላጊ አፍቃሪ አምላካችን ሆይ አንተ ወደ ሞት ለምነዱት ሕይወት፣ ለታሰሩት ነፃነት፣ ለተቸገሩት መፍትሄ፣ ለጨለመባቸው ብርሃን፣ ያንን ተልእኮ ጌታዬና አምላኬ ሆይ እኛ ደግሞ እንድንቀጥል ይችን ደካማዋን ቤተክርስቲያን የወንድሟ ጠባቂ የእውነት ፈላጊ የብርሃን አሰራጭ የደህንነት መንገድ የመልካም ምስራች ተናጋሪ አብሳሪ አድርገሽ ሾመናልና ጌታዬና አምላኬ ሆይ ለጥሪው የሚበቃንን ኃይል አንተው ስጠን። እግዚአብሔር አምላካችን ሆይ አብረን እንደቆየ ሁሉ ለእኛም ያነበብነው የተማርነው ለሰሙትም ጌታ ሆይ ይህ የቃልህ እውነት አንተ እስክትመጣ ድረስ ከጨለማ የምንጠበቅበት ከኃጢአት የምናመልጥበት እንዲሆን እንጸልያለን። ለራሳችንም ለሰሞችንም ጌታ ሆይ እግዚአብሔር አምላክ ደህንነትን፣ ሰላምን፣ በረከትን ጨምር። ይህን ሁሉ ልታደርግ ታማኝ ስለሆን እናመሰግናለን። በተወደደው ልጅ በጌታ ኢየሱስ ክርስቶስ ስም አሜን።